በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። እመኑኝ፣ እነዚህ ልጆች እኛ ሳናውቅ በመከላከያ የሚሆን በፌዴራል መንግስት ከክልላችን መጥቶ ሊወስዳቸው ማንም አይችልም። በፍጹም አይሆንም። መጠየቅ የሚያስጠይቃቸው ጉዳይ ካለ እኛ እንጠይቃቸዋለን። ከነዘመንና ከሌሎችም ከነ ማስበሻ ጋር ተያይዞ እንትን መድረክም ይህን መለስ እንፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይህን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል፣ በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ። ማስረሻ ሰጥና የዘመንን ጉዳይ በተመለከተ ያው ክልሉ እንደ ራሱ አጀንዳ እንዲተራመስ የሚፈልጉ ኃይሎች ያሰራጩት የውሸት ወሬ ነው። እንግዲህ በሶሻል ሚዲያ ነው ተረገጠ የሚባለው፣ እኔ በአይኔ አላየሁትም። ዶክተር አብይና አምባቸው እንዲሁም ዮሐንስ ናቸው የሚያውቁት፣ ሌሎቹ አያውቁትም። ዛሬም እንደዚህ ሆኖ የተገለጸው እዚህና በዚህ መንገድ ነው የተረገጠው፣ ውሸት ነው። እመኑኝ፣ እነዚህ ልጆች እኛ ሳናውቅ በመከላከያ የሚሆን በፌዴራል መንግስት ከክልላችን መጥቶ ሊወስዳቸው ማንም አይችልም። በፍጹም አይሆንም። መጠየቅ የሚያስጠይቃቸው ጉዳይ ካለ እኛ እንጠይቃቸዋለን የሚያስጠይቃቸው ነገር ካለ። በዚህ ዘርፍ ግን እነሱ መረጃ ደርሶናል፣ እንደዚህ ተብለናል ብለዋል ስላሉ እኛ እናወያያቸዋለን። ወደፊትም እንደዚህ እየተሸበሩ ሌላውም እየተሸበረ አርሶ አደር እየተጓጓዘ በምንም ታምር አይጠቅም። ለእኛ ክብራችን፣ ለእኛ እርካታችን የእናንተን መብት፣ ጥቅም፣ ክብርና ነጻነት ማስከበር ነው። ለዚህ ምን ሆነው በሙሉ እንሆናለን ዝግጁ መሆናችን